ሰላም እንደምን ከረማችሁ የዩቲዩብ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ሳናቦካ ወይም ሳናሽ እንዴት በቀላሉ ጣፋጭ ዳቦ መጋገር እንደምንችል የሚያሳይ ቪዲዮ ነው። እንደምትወዱት ተስፋ አደርጋለሁ። ተከታተሉን። እሺ ማብኪያችንን እናዘጋጃለን። በመቀጠል አንድ የሾርባ ማንኪያ እርሾን ጨምራለን። ከዛ ቀጥለን ደግሞ አንድ የሾርባ ማንኪያ ስኳር እናደርጋለን። በመቀጠል አንድ የሻይ ማንኪያ ጨው እንጨምራለን። 60 ሚሊ ሊትር የሚሆን ሞቅ ያለ ውሃ ጨምረን እናማስለውና ማብኪያችንን ለ5 ደቂቃ ከቨር አድርገን እናስቀምጠዋለን ማለት ነው። ሸፈን አድርገን ይሄው እንደምታዩት ከ5 ደቂቃ በኋላ ስንመለስ መዘጋጀቱን ያሳየናል። መዘጋጀቱን የምናውቀው ባብል ነገር ሲያወጣ ነው። ከዛ አንድ የሻይ ማንኪያ ቤኪንግ ፓውደር ከላዩ ላይ እንጨምርና እኔ በጣም ስለምወድ ብላክ ሲድ ወይም ደግሞ ጥቁር አዝሙድ አንድ የሻይ ማንኪያ ከላይ እንጨምርና 3 የሾርባ ማንኪያ ጨው የሌለው የቀለጠ ባተር ወይም ቅቤ እንጨምርና እንደገና ሚክስ እናደርገዋለን ማለት ነው። ከዛ በኋላ 2 ኩባያ እንዲሁም ግማሽ ኩባያ የሚሆን ኦል ፐርፐስ ፍላወር ወይም የዳቦ ዱቄት ጨምረን ስፓቱላ በመጠቀም እናማስለዋለን ማለት ነው። አንድ ማድረግ ያለብን ነገር ያው እጃችን ላይ የሚያጣብቅ ነገር ነው እንጂ መሆን ያለበት በጣም ዋተሪ መሆን የለበትም። እናማስለዋለን ማለት ነው በስፓቱላ እንደዚህ እንደምታዩት። በጣም የደረቀ ከመሰላችሁ ደግሞ ውሃ ላይ ያደረጋችሁ ታማስሉታላችሁ። በእጃችን አንነካም፣ በስፓቱላ ብቻ ነው የምንጠቀመው። ውሃ መጨመር ትችላላችሁ ያነሰ ከመሰላችሁ። ግን አሁንም ሜክ ሹር ውሃ እንዳይሆን ስቲኪ ብቻ እንዲጣበቅ ነው የምንፈልገው። ጀስት ምናልባት በስፓቱላ የምታማስሉት ለ3 ደቂቃ እንደዚህ ይሆናል። ከዛ በኋላ እንዲህ ካማሰላችሁ በኋላ ከ20 እስከ 30 ደቂቃ በጨርቅ አሊያም መክደኛ ካላችሁ በክዳን ሸፍናችሁ ታስቀምጡታላችሁ ማለት ነው። ያው እንደምትመለከቱት ላይ ስቲኪ ወይም የሚጣበቅ ነው የሆነው። 30 ደቂቃ ወይም 20 ደቂቃ ዘግተን እናስቀምጠውና ኩፍ ሲል ተመልሰን እንመጣለን ማለት ነው። እሺ አሁን ከ30 ደቂቃ በኋላ ተመልሰናል። ጠረጴዛችን ላይ ወይም ካውንተራችን ላይ ነስነስ እናደርጋለን እንዳይጣበቅብን ማለት ነው። የዳቦ ዱቄት ነስነስ እናደርግና እጃችንን እንዳይጣበቅብን ሊጡ ከፈለግን ዘይት እጃችንን መቀባት እንችላለን። ሊጣችንን ወደ ካውንተራችን ላይ እንመልሳለን። ከዛ በመቀጠል የምናደርገው አሁንም አናቦካ ምንም አናደርግም። ኢትስ ጀስት እጥፍ እንዲህ በእጃችን እጥፍ 1 2 ቦታ 3 ቦታ ወይ 4 ቦታ መለስ እጥፍ ነው የምናደርገው። ያው ቆንጆ መልክ እንዲኖረው ለማድረግ ነው እንጂ ከፈለጋችሁ እንደዚህ እጥፍ ሳታደርጉ መጋገሪያችሁ ላይ ማስቀመጥ ትችላላችሁ። ጀስት እጥፍ እንደዚህ ታደርጉታላችሁ እንደምታዩት። ከዛ በኋላ አንዳንዶች በድስት ይጠቀማሉ። እኔ መጠቀም የፈለኩት በፓን ነው ዛሬ። ኬክ መጋገሪያ ፓን ነው የምጠቀመው።
ወረቀት ካላችሁ ወይም ደግሞ አልሙኒየም ካላችሁ የፈለጋችሁትን መጠቀም ትችላላችሁ። ይሄው እንደምታዩት ፓርችመንት ፔፐር ነው የምጠቀመው። ዶሃችን ሬዲ ሆኗል። ዋንስ ሬዲ ከሆነ የምናደርገው በ400 ፋራናይት ወይም ደግሞ በ204 ዲግሪ ሴንቲግሬድ ኦቨናችን ውስጥ ከተን ለ45 ደቂቃ እናቆየዋለን ማለት ነው። once it is ready እንደምታዩት እንደዚህ በጣም ቡናማ ወይም ብራውኒሽ ከለር ሆኖ ወጥቷል። አንድ 15 ደቂቃ ወይ 10 ደቂቃ ቀዝቀዝ እንዲላችሁ ካስቀመጣችሁ በኋላ እንዴት እንደሚያምሩት መብላት ትችላላችሁ። እንደ ቡና ቁርስ መጠቀም ትችላላችሁ፣ እንደ መክሰስ መጠቀም ትችላላችሁ፣ ወይም እንደ ቁርስ አንዳንዴ መጠቀም ትችላላችሁ። እንግዲህ ይሄን ይመስላል ዳቦአችን።